ሰላም እንዴት ናችሁ? ዮብ ነኝ ከዝኒቲዩ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል ማለት ነው። ያው እንደምታውቁት የዝኒቲዩብ አላማ ኑሮን ቀለል የሚያደርጉ ትሪኮችን ሼር ማድረግ ነው። ዛሬም ኑሯችንን ለልብት ቀለል የሚያደርግ አንድ ነገር ዘንላችሁ መተናል። ያው አሜሪካ በተለይ አገር ቤትም አሁን ተመሳሳይ ነው በርግጥ። ግን እዚህ ሀገር በጣም ብዙ ፎርሞችን እንሞላለን። ሐኪም ቤትም ሄዳችሁ ትምህርት ቤትም ሄዳችሁ ታክሳችሁንም ማሰራት ፈልጋችሁ የትኛውን ነገር ስታደርጉ ፎርሞች ትሞላላችሁ። ኮፒ መስጠት አለ። በኢሜይል ከሆነ ወይም ኦንላይን ደግሞ ከሆነ አፕሎድ አድርጉት ባላላችሁ ወይ አታች አድርጉት ባላላችሁ። ሰው በዚህ ኤፒሶድ እንግዲህ ማሳያችሁ ነገር ምንድነው? ያንን እንዴት በቀላሉ ማድረግ እንደምትችሉ ነው። እንግዲህ በቀላሉ ያን ለማድረግ ሁለት ስቴፕ እንከተላለን። የመጀመሪያው ያሉንን የወረቀት መረጃዎችና ማስረጃዎች የልደት ሊሆን ይችላል፣ የትምህርት ሊሆን ይችላል፣ ወይም የቤተሰብ ነገር ሊሆን ይችላል። ብዙ አይነት የወረቀት ማስረጃዎች ይኖሩናል። እነሱን እንዴት ከወረቀት ፎርም ወደ ዲጂታል ፎርም እንደምትቀይሯቸው ወይም ወደ ሶፍት ኮፒ እንደምትቀይሯቸው እናያለን ማለት ነው። እሱን ስካነር ወይም ሌላ ነገር ሳያስፈልጋችሁ ስማርትፎናችሁን ብቻ በመጠቀም እንዴት በቀላሉ እንደምታደርጉት አብረን እናያለን። ሁለተኛው ስቴፕ ደግሞ ያው ይሄንን ከፔፐር ፎርም ወደ ዲጂታል ፎርም የቀየራችሁትን ዳታችሁን ወይም ማስረጃችሁን እንዴት በሁሉም ቦታ በማንኛውም ጊዜ አክሰስ ማድረግ እንደምትችሉ ምናይበት ነው ማለት ነው። ይሄ ሁለተኛውን ስቴፕ ለማድረግ የምንጠቀምበት ብዙዎቻችሁ የምታውቁት ጉግል ድራይቭ ነው፣ ወይንም ጂሜል አካውንት ካላችሁ የጉግል ሜል አካውንት ካላችሁ ከዛ ጋር አብሮ በነፃ የሚመጣ 15 ጊጋባይት ካፓሲቲ ያለው የክላውድ ስቶሬጅ አለን። ያው ክላውድ ማለት ብዙዎቻችሁ እንደምታውቁት ኢንተርኔት ላይ ያለ ስቶሬጃችሁ ማለት ነው። ስልካችሁ ላይ የምትፈልጉት ኮምፒውተር ላይ ከኢንተርኔት ጋር ኮኔክትድ እስከሆነ ድረስ ያንን ድራይቫችሁን ወይም ያንን ስቶሬጃችሁን አክሰስ ማድረግ ትችላላችሁ። ስለዚህ እዛ ላይ እንዴት አድርጋችሁ እንደምታስቀምጡ፣ እንዴት አድርጋችሁ ኦርጋናይዝ እንደምታደርጉ ወደ ዲጂታል ፎርም የቀየራችኋቸውን ማስረጃዎቻችሁን ማለት ነው እናያለን። ያ ምን ያደርገዋል? የትኛውን ቦታ ሆናችሁ ማታስታውሱትን ለምሳሌ መረጃ ብትጠየቁ በቀላሉ አክሰስ አድርጋችሁ ያንን መረጃ መስጠት ትችላላችሁ። ወይንም አታች ማድረግ ቢኖርባችሁ ኢሜይል ላይ በቀላሉ አታች ማድረግ ትችላላችሁ። ወይንም ደግሞ የሆነ ኦንላይን ፎርም ላይ አፕሎድ ማድረግ ቢኖርባችሁ በቀላሉ ያንን ከዛው ድራይቭ ላይ አፕሎድ ማድረግ ትችላላችሁ። ደግሞ ኮፒ ሃርድ ኮፒ እንፈልጋለን ቢባል ከዛው ላይ ፕሪንት ማድረግ ትችላላችሁ ማለት ነውና ያው ኑሮን በጣም ቀለል ያደርጋል ማለት ነው። እንግዲህ ወደ ዲጂታል ፎርም ከቀየራችሁ በኋላ ደግሞ ክላውድ ስቶሬጅ ላይ ካስቀመጣችሁ በኋላ ያው በጣም አክሰሲብል ይሆናል ማለት ነው ዶክመንቶቻችሁ። ከአክሰሲቢሊቲ ጋር አብሮ የሚመጣው ጉዳይ እንግዲህ የሴኩሪቲ ጉዳይ ነው። አንዳንድ ሰዎች አክሲደንትሊ ወይንም በሌላ መልኩ አክሰስ ካደረጉ ያንን ድራይቫችሁን ስቶሬጃችሁን በጣም ሴንሲቲቭ የሆኑ ኢንፎርሜሽኖቻችሁንም ሊያገኙ ይችላሉ ማለት ነው። ስለዚህ ከዛ ጋር ተያይዞ የሚመጡ ችግሮችን ለማጥፋት መከተል ያለባችሁን ቤስት ፕራክቲስስ እንዲህ አይነት የሴኩሪቲ ችግር እንዳይፈጠር ማለት ነው ደግሞ አብረን እናያለን እና አብራችሁን ቆዩ። እሱን አብረን ኮምፒውተር ላይ እናያለን። ቴንክ ዩ። እሺ፣ ወደ ኮምፒውተር መተናል። ይሄንን ፕሮሰስ ዶክመንት ማኔጅመንት ልንለው እንችላለን። መጀመሪያ የወረቀት ማስረጃዎቻችንን ዲጂታይዝ እናደርጋለን። ከዛ አክሰስብል እንዲሆኑ ክላውድ ስቶሬጅ ላይ እናስቀምጣቸዋለን ማለት ነው። ስካን ያደረግን ፋይሎቻችንን ስቶር ከማድረጋችን በፊት መጀመሪያ የክላውድ ስቶሬጃችንን እንዴት ሴታፕ እንደምናደርግ አብረንን። እንደምታዩት drive.google.com ብላችሁ በመትገቡበት ጊዜ ኦልሬዲ ኒ ሳይን ኢን ስለሆንኩ ሳይን ኢን እንዳደርግ ፕሮምፕት አላደረገኝም። እናንተ ግን ሳይን ኢን አድርጋችሁ ትገባላችሁ ማለት ነው። ለጉግል ድራይቭ የሚያስፈልጋችሁ አካውንት የጂሜል አካውንት ብቻ። የጂሜል አካውንት ካላችሁ ወይንም ያው ዩቲዩብ ላይ የምትጠቀሙበት ወይንም አጠቃላይ የጉግል አካውንት ካላችሁ drive.google.com ብላችሁ ስትሄዱ ምንም አዲስ ሳይን አፕ ማድረግ ሳያስፈልጋችሁ ይሄንን ፍሪ ክላውድ ስቶሬጅ ማግኘት ትችላላችሁ። እንደምታዩት ስቶሬጅ ብሎ ከታች 7.8 ጊጋባይት ኦፍ 15 ጊጋባይት ዩዝድ ይላል። ስለዚህ ለሁሉም ሰው ለየትኛውም ጂሜል አካውንት ላለው ሰው ማለት ነው 15 ጊጋባይት ካፓሲቲ ያለው የክላውድ ስቶሬጅ በነፃ አለው ማለት ነው። ሰው መጀመሪያ ወደ drive.google.com ስትሄዱ የራሳችሁን ፎልደር ስትራክቸር ነው የምታገኙት። ማይ ድራይቭ የሚል አዲስ ከሆነ ያው እንደ አዲስ ክሬት ማድረግ አለባችሁ ማለት ነው። የፎልደር ስትራክቸሩ ለጥሩ የክላውድ ስቶሬጅ አጠቃቀም አንደኛው ወሳኝ ነገር ምንድነው? አፕሮፕሪየት የሆኑ ፎልደሮችን ክሬት ማድረግ ያስፈልጋል።
በመልኩ በመልኩ ፋይሎቻችንን ማስቀመጥ እንደነችል ማለት ነው። ስካን ያደረገን እንዲዝም ብለን ሆም ፎልደሩ ላይ ሆም ዳይሬክቶሪው ላይ ዳምፕ እናደርገው ከሆነ በኋላ ላይ ሪትራይቭ ለማድረግ የምንፈልገውን ነገር በቀላሉ ለማግኘት አስቸጋሪ ይሆናል። ስለዚህ እንደምታዩት እንደዚህ ፎልደሮችን በፎልደሮችም ደግሞ ላይ ሌሎች ተጨማሪ ፎልደሮች ሰብ ፎልደሮችን ክሬት አድርገን ከመጀመሪያው ኦርጋናይዝ ማድረግ የፎልደር ስትራክቸራችንን ወሳኝ ነገር ነው። እንደምታዩት ዴሞ የሚል አንድ ፓረንት ፎልደር ክሬት አድርጌያለሁ። በዛ ስር አይዲስ፣ ክሬዴንሽልስ፣ ኮንፈርሜሽንስ የሚሉ እነዚህን ፎልደሮች ክሬት እያደረግኩ ነው። በኮንፈርሜሽን ሲል ደግሞ ትራቨል፣ ሆቴል የመሳሰሉትን የተለያዩ ዶኪመንቶችን ሴቭ የማደርግበትን የፎልደር ስትራክቸር ክሬት እያደረግኩ ነው ማለት ነው። ከጉግል ድራይቭ በተጨማሪ ዋን ድራይቭ የሚባል የክላውድ ስቶሬጅ አለ። ይሄ ደግሞ የማይክሮሶፍት ሰርቪስ ነው። የማይክሮሶፍት አካውንት ወይንም የአውትሉክ ዳት ካም ኢሜይል አካውንት ካላችሁ ይሄንንም ፎር ፍሪ ማግኘት ትችላላችሁ። ዋን ድራይቭ ዳት ካም ስትሉ ዋን ድራይቭ ዳት ላይቭ ዳት ካም ብሎ ያው ይገባል። ከካፓሲቲው በተጨማሪ ዋን ድራይቭ ከጉግል ድራይቭ የሚለየው ይሄ ፐርሰናል ቮልት የሚባል ፎልደር አለው፣ ስፔሻል ፐርፐስ ቮልት። ተጨማሪ ሴኪሪቲ ያለው ሞር ሴንሲቲቭ የሆኑ ዳታዎችን ማስቀመጥ የምትችሉበት ፎልደር ነው። የሚቀጥለው ፋይሎቻችሁን ወደዚህ ማምጣት ነው የምትፈልጓቸው። አንድም እንደምታዩት ድራግ ኤንድ ድሮፕ ማድረግ ትችላላችሁ፣ ካላችሁ ሎካል ፋይል ሲስተም ኮምፒውተራችሁ ላይ ማለት ነው። ወይንም ኒው ብላችሁ ፋይል ብላችሁ ከዛ አፕሎድ ማድረግ ይቻላል ማለት ነው። እዚሁ የዌብ ብራውዘሩ ላይ ጉግል ድራይቭም ልክ እንደ ዋን ድራይቭ አንድም ከሎካል ፋይል ሲስተማችሁ ፋይሎችን ድራግ ኤንድ ድሮፕ በማድረግ ፋይሎቻችሁን ወደዚህ ትራንስፈር ማድረግ ትችላላችሁ። ሌላኛው ልክ እንደ ቅድሙ ዋን ድራይቭ ላይ እንዳየ ነው። ኒው የሚለው በተን ላይ በመሄድ ፋይል አፕሎድ የሚለውን ሴሌክት አድርጎ ከሎካል ኮምፒውተራችሁ ላይ የምትፈልጉት ፎልደር ላይ ሄዳችሁ የምትፈልጉትን ፋይል መርጣችሁ አፕሎድ ማድረግ ትችላላችሁ። ያ ፋይል ያው ክላውድ ስቶሬጃችሁ ላይ ይቀመጣል ማለት ነው። ፎልደሮችን ክሬት ከማድረግ እና ፋይሎችን አፕሎድ ከማድረግ በተጨማሪም ሌሎችን መስራት የምትችላቸው ብዙ ስራዎች አሉ። ሼር ማድረግ ትችላላችሁ፣ ሪኔም ማድረግ ትችላላችሁ፣ ወደምትፈልጉት ፎልደር ሙቭ ማድረግ ትችላላችሁ። ለምሳሌ ሪኔምን ዴሞ የሚለውን ወደ ዴሞንስትሬሽን መቀየር እንችላለን እንደዚህ በቀላሉ። ፋይሎቻችንንም እንደዚህ ዲሊት ማድረግ እንችላለን፣ ወይንም ሪሞቭ ማድረግ እንችላለን፣ ወይንም ለምንፈልገው ሰው ሼር ማድረግ እንችላለን። ሆል ፎልደር ሼር ማድረግ እንችላለን፣ ሆል ፎልደር ዲሊት ማድረግ እንችላለን፣ ወይንም አንድ ፋይልን ብቻ ሼር ማድረግ እንችላለን። ፋይሎችን ከኮምፒውተራችሁ ወደ ክላውድ ስቶሬጃችሁ ብቻ ሳይሆን ከክላውድ ስቶሬጃችሁም ወደ ሎካል ኮምፒውተራችሁ ትራንስፈር ማድረግ ትችላላችሁ። ይህ ዳውንሎድ የምትለዋን ኦፕሽን በመጠቀም ወደምትፈልጉት ፎልደር የምትፈልጉትን ፋይል ኔም ሰጣችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው። ጉግል ድራይቭ የጉግል ሰርቪስ እንደመሆኑ ከጂሜል ጋር በጣም ጥሩ የሆነ ኢንቴግሬሽን አለው። ከጂሜላችሁ ላይ ሆናችሁ የምትፈልጉትን ፋይል ከጉግል ድራይቫችሁ ላይ በቀላሉ አታች ማድረግ ትችላላችሁ። እዚህ እንደምታዩት ኢንሰርት ፋይልስ ዩዚንግ ድራይቭ የምትለዋን ኦፕሽን በመጠቀም ከታች ሁለት ኦፕሽኖች አሉ። ኢንሰርት አዝ ብሎ ድራይቭ ሊንክ እና አታችመንት የሚላለ። እኔ ሁልጊዜም ሪኮመንድ የማደርገው አታችመንት የምትለዋን ኦፕሽን እንድትጠቀሙ ነው። ድራይቭ ሊንክ የሚለው ሼር ነው የሚያደርገው ፋይላችሁን። ራሱን የቻለ ኮፒ አይልክም ማለት ነው። ያላችሁን የእናንተን ኦሪጂናል ኮፒ ሊንክ ነው ለሰው የሚልከው። እሱ ደግሞ ከሴኪሪቲ አንጻር ብዙም አድቫይዝ አላደርግም። ልምዱ ካላችሁ እና ከዚህ በፊት ተጠቃሚ ከሆናችሁ ምንም ችግር የለውም። የተሻለ አማራጭ የሚያደርገው ብዙ ምክንያቶች ሊኖሩ ይችላሉ። ግን ፐርሚሽን የሰጣችሁትን ሰው ዲናይ ማድረግ ሲኖርባችሁ ጊዜውን ጠብቆ ማለት ነው ማድረግ ትረሱ ይሆናል። ወይንም አንዳንዴ አንድ ፋይል ብቻ ሼር ለማድረግ አስባችሁ አጠቃላይ ፎልደራችሁን ሼር ልታደርጉ ትችላላችሁ። እና ሌሎችም ሴኪሪቲ ቨልነራቢሊቲ ይኖሩታል። ያው ኦሪጂናል ኮፒያችሁም በሌሎች ሰዎች ኤዲት የመደረግ ፖሲቢሊቲ ያለው ማለት ነው። ፐርሚሽኑን ፕሮፐርሊ ሴት ካላደረጋችሁ የተለያዩ ፐርሚሽን ሴቲንጎች ስላሉ ሼር ስታደርጉ ሼር የምታደርጉት ሰው ወይ ቪው ብቻ እንዲያደርግ ወይ ደግሞ ኤዲትን ማድረግ እንዲችል ልትፈቅዱ ትችላላችሁ። እሱን ግን ከተሳሳታችሁ ወይ ከራሳችሁ ትክክለኛውን ፐርሚሽን ለመስጠት ይህም የራሱ ሴኪሪቲ ቨልነራቢሊቲ ያለው ማለት ነው። እነዚህን ከመሳሰሉ ሴኪሪቲ ኢሹዎች አንጻር ጀማሪዎች ከሆናችሁ ጉግል ድራይቭን በመጠቀም የኔ ሪኮመንዴሽን ምንድን ነው? ሼር የሚለውን ኮምፕሊትሊ አቮይድ እንድታደርጉ ነው። በደንብ ያለውን ነገር ማስተር እስክታደርጉት። እንግዲህ ዶኪመንቶቻችሁን በዚህ መልኩ ክላውድ ስቶሬጅ ላይ ማስቀመጥ አክሴሲቢሊቲውን በጣም ኢምፕሩቭ ያደርገዋል። የምትፈልጉትን ዶኪመንት
የትኛውም ቦታ ለማንኛውም ጊዜ አክሰስ ማድረግ እንድትችሉ ያደርጋችኋል። ከዚህ ጋር ግን ተያይዞ የሚመጣው ነገር የሴኩሪቲ ጉዳይ ነው። ይህ ማለት ምን ማለት ነው? አክሰሲቢሊቲ የሚጨምረው ለእናንተ ብቻ አይደለም ማለት ነው። አክሰሲቢሊቲው ሀከሮችም ለእነሱ ሞር አክሰሲብል ይሆናል ማለት ነው። ወይንም እንዲያው ፓስወርዳችሁን ረስታችሁ ወይ ፓስወርዳችሁን በድንገት ያገኘም ሌላ ሰው ልክ ለእናንተ እንደቀለለው ሁሉ ለዛም ሰው ይቀለዋል ማለት ነው። እና በጣም ሴንስቲቭ የሆኑ ዳታዎቻችሁን ለሰው አሳልፎ መስጠት ሊመጣ ይችላል። ክላውድ ስቶሬጅን በመጠቀም ያላችሁ ልምድ እስኪዳብር ድረስ እና በደንብ ያለውንም ሪስኩንም ምኑንም በደንብ እስክትገነዘቡት ድረስ በጣም ሴንስቲቭ የሆኑ ዶክመንቶቻችሁን እስካን እያደረጋችሁ እዚህ ላይ ለማስቀመጥ የመጀመሪያው ሴኩሪቲ ሜዥር ነው። ሌላኛው ፐብሊክ ኮምፒውተሮች ላይ፣ ሼርድ ኮምፒውተሮች ላይ ማለትም ሆቴሎች፣ ላይብራሪዎች ወይንም ኢንተርኔት ካፌዎች ላይ ያሉ ኮምፒውተሮች ላይ ጉግል ድራይቫችሁን አለመክፈት። ያሉትን ሴኩሪቲ ኦፕሽኖች ስትገነዘቡ፣ ያሉትን ቨልነራቢሊቲዎች በደንብ እያወቃችሁ ስትመጡ ችግር የለውም። ምን ማድረግ እንዳለባችሁ በምን አይነት ሁኔታ መጠቀም እንዳለባችሁ ስለምታውቁ እነዚህን ቦታዎች ላይ ሆናችሁ የምትፈልጉትን ነገር ማድረግ ትችላላችሁ። እነዚህ እንግዲህ ሁለቱ ቢሄቪየራል እና ቴምፖራሪ ሶሉሽኖች ናቸው። በደንብ ጉግል ድራይቭን በመጠቀም ዙሪያ ኮምፎርታብል እስክትሆኑ የሚያገለግሏችሁ ማለት ነው። ዋንስ ኮምፎርታብል ሆናችሁ መጠቀም ኤክስቴንሲቭሊ መጠቀም የምትጀምሩበት ጊዜ ላይ ደግሞ ቴክኒካል ሶሉሽን አለ። ይህንም ቴክኒካል ሶሉሽን ጉግል ሰከንድ ስቴፕ ቬሪፊኬሽን ይለዋል። እሱን ለማየት ወደ አካውንትስ ዳት ጉግል ዳት ካም እንሄድና ሴኪሪቲ የሚለውን ኦፕሽን ሴሌክት እናድርግ። ከዛ ስክሮል ስናደርግ ወደ ታች ሳይኒንግ ኢንቱ ጉግል የሚለው ሴክሽን ላይ ቱ ስቴፕ ቬሪፊኬሽን የሚል ኦፕሽን ይታየናል። እሱን ክሊክ እናድርግና እንግባ። ቱ ስቴፕ ቬሪፊኬሽን ማለት ከዩዘር ኔማችሁና ፓስወርዳችሁ ተጨማሪ ሌላ ሁለተኛ ማረጋገጫ ይጠይቃችኋል ማለት ነው። ሳይኒን ከመፍቀዱ በፊት ያ ሁለተኛው ማረጋገጫ ምንድን ነው? በቴክስት ወደ ሴልፎናችሁ የሚላክ ኮድ ነው። ያንን ኮድ ሳታስገቡ ዩዘር ኔም እና ፓስወርዱን ስላወቃችሁ ብቻ ወደዛ አካውንት ሳይኒን አታደርጉም ማለት ነው። እዚህ ጋ እንደምታዩት ያው ጌት ስታርትድ ብዬ ገብቻለሁ። ስለዚህ መጀመሪያ እኔን መሆኔን ለማረጋገጥ እንደገና ሳይኒን እንዳደርግ ይጠይቀኛል። ይህንን ቱ ስቴፕ ቬሪፊኬሽኑን ኢኔብል ለማድረግ ከዛ ኔክስት ላለሁ። ከዛ ሴልፎን ናምበርን ይጠይቀኛል፣ እሱን አስገባለሁ። ያው እንደምታዩት ከቴክስት መሴጅ በተጨማሪ ሌሎች ኦፕሽኖች አሉ። ለጊዜው ቴክስት መሴጅ የሚለውን መርጥና ኔክስት ስንለው ኮድ ይልክልኝና ይጠይቀኛል ያንን ኮድ፣ ያ ስልክ የኔ መሆኑን ለማረጋገጥ ማለት ነው። ኔክስት ልበል። ኦኬ ስልኩ የኔ መሆኑ ተረጋግጧል። ስለዚህ ተርኖን እለዋለሁ ማለት ነው። አንዴ ተርኖን ካደረጋችሁት በኋላ ሰው ዩዘርኔምና ፓስወርዳችሁን እንኳን በአጋጣሚ ቢያገኝ ወይንም እንደው ሰርቆ ቢያገኝ ወደ እናንተ አካውንት ጂሜልም ይሁን ጉግል ድራይቭም ይሁን መግባት አይችልም ማለት ነው። ለምሳሌ ይህንን እንሞክረው፣ ሳይን አውት ላድርግና እንደገና ልመለስ ወደ ጉግል ድራይቭ። ያው እዚህ ጋር እንደምታዩት ፓስወርዴን አስገባለሁ። ፓስወርዴን ግን ካስገባ በኋላ ኮድ ይልክልኝና ያንን ኮድ መልሶ ይጠይቀኛል። ስለዚህ ያንን ኮድ ደግሞ ማግኘት የምችለው እኔ ብቻ ነኝ። ጉግል ያው ስራችንን ለማቅለል ይችን ተጨማሪ ኦፕሽን ሰጥቶናል። ዱ ኖት አስክ አገን ኦን ዲስ ኮምፒውተር ምትል የምትጠቀሙበት ኮምፒውተር ወይም ሴልፎን የግላችሁ ብቻ ከሆነ ሌላ ሰው የማይጠቀምበት ከሆነ ሼርድ ካልሆነ እችንን ቼክ ቦክስ ቼክ በማድረግ እዛች ኮምፒውተር ላይ ስትሆኑ ወይም እዛች ሴልፎን ላይ ብቻ ስትሆኑ በዩዘርኔም እና ፓስወርዳችሁ ብቻ ሎጊን ማድረግ እንድትችሉ ይፈቅድላችኋል። በዚህ መልኩ ሴኩሪቲያችሁም አክሰሲቢሊቲውም ኮምፕሮማይዝድ ሳይሆን በቱ ስቴፕ ቬሪፊኬሽን ያላችሁን ሴንሲቲቭ ሆኑ ሴንሲቲቭ ያልሆኑ ዶክመንቶቻችሁን ሴኩር ማድረግ ትችላላችሁ። ለዶክመንታችሁን ብቻ ሳይሆን ለጂሜል አካውንታችሁም የሚሰራ ነው። አጠቃላይ ለጉግል አካውንታችሁ የሚሰራ ነው። ይሄ በጣም ምንም ላለመጠቀም ምንም አይነት ምክንያት የሌለው ሴኩሪቲ ፊቸር ነው። ስለዚህ ሁሉም ሰው ይሄን እንዲጠቀም ኢንካሬጅ አደርጋለሁ። እዚህ ላይ መጠቀስ ያለበት ሌላው ነገር የጉግል ድራይቭ ዴስክቶፕ አፕሊኬሽን ነው። ይሄ ጉግል ድራይቫችሁን ልክ እንደ አንድ የሎካል ፎልደራችሁ ኮምፒውተራችሁ ላይ አክሰስ ማድረግ እንድትችሉ የሚያደርግ ነው። ብራውዘር ከፍታችሁ ድራይቭ ዳት ጉግል ዳት ካም ማለት ሳያስፈልጋችሁ ልክ እንደ ማይ ዶክመንትስ ፎልደር ወይም እንደ ፒክቸርስ ፎልደር ኮምፒውተራችሁ ላይ እንደ አንድ ፎልደር ሆኖ ጉግል ድራይቫችሁ እንዲቀመጥ የሚያስችለው አፕሊኬሽን ነው። እንደምታዩት ሰርች አድርጌ ዳውንሎድ ማድረግ እችላለሁ። ኦልሬዲ እኔ ዳውንሎድ ስላደረኩት ዳውንሎድ ማድረግ አያስፈልገኝም። ጉግል ድራይቭ እንደምታዩት ልክ እንደ ሌሎቹ ፎልደሮች የኮምፒውተሩ ፎልደሮች አንድ ፎልደር ሆኖ እዛ ጋር ተቀምጧል ማለት ነው። ቅድም ክሬት ያደረግናቸው ፎልደሮችም እንደምታዩት ይታያሉ። ይሄ ለጉግል ድራይቭ ብቻ ሳይሆን ለዋን ድራይቭም ነው። እነዚህ ዴስክቶፕ አፕሊኬሽኖች አሏቸው። ስለዚህ ብሮዘራችሁ ላይ ሄዳችሁ ጉግል ድራይቭ ወይም ዋን ድራይቭ ዴስክቶፕ አፕሊኬሽን ብትሉ
ዳውንሎድ ማድረግ ያለባችሁን አፕሊኬሽን ሊንክ ይሰጣችኋል። እሱን ዳውንሎድ አድርጋችሁ ኮምፒውተራችሁ ላይ ኢንስታል ስታደርጉ ቀጥታ ጉግል ድራይቭን ወይም ዋን ድራይቭን እንደ አንድ የኮምፒውተራችሁ ፎልደር አድርጎ ያስቀምጥላችኋል ማለት ነው። እሱ በቃ ልክ የትኛውንም አይነት ፋይል ኮምፒውተራችሁ ላይ ያለው እንደምትጠቀሙ የክላውድ ፋይሎቻችሁንም መጠቀም ትችላላችሁ። እንደ ዴስክቶፕ አፕሊኬሽኑ ሁሉ ጉግል ድራይቭም ዋን ድራይቭም የአይፎን እና የአንድሮይድ አፕ አላቸው። ስልኮቻችሁ ላይ ከጫናችሁ በኋላ አፖቹን እንደምታዩት ሎጊን አድርጋችሁ ፋይሎቻችሁን ፎልደሮቻችሁን እንደዚህ አክሰስ ማድረግ ትችላላችሁ። የምትፈልጉትን ፋይልም ደግሞ እንደ ኢሜል አታችመንት አድርጋችሁ መላክም በቴክስት መላክ ፕሪንት ማድረግ በቀላሉ ትችላላችሁ። ጥሩ። በዚህ መልኩ ጉግል ድራይቫችንን ሴት አፕ አድርገን ከጨረስን በኋላ ወደ ሁለተኛው ስቴፕ ማለትም የወረቀት ዶክመንቶቻችንን እንዴት ወደ ዲጂታል ፎርም እንደምንቀይር እናያለን። እንግዲህ ይሄንን ለማድረግ የሚያስፈልገን አንድ አፕሊኬሽን ነው። እሱም ስካን የሚያደርግ አፕሊኬሽን ነው። እንግዲህ ብዙ አይነት አፕሊኬሽኖች አሉ ያን ስራ የሚሰሩ። እኔ እነዚህን ሶስቱን መርጫላችኋለሁ፣ አዶቤ ስካን፣ ኦፊስ ሌንስ፣ ስካነብል። አዶቤ ስካን እና ኦፊስ ሌንስ አንድሮይድም ላይ አይፎንም ላይ አቬለብል ናቸው። ስካነብል አይፎን ላይ ብቻ ነው አቬለብሊቲ። ሶስቱም የሴልፎናችሁን ካሜራ በመጠቀም ነው ዶክመንቶችን ስካን የሚያደርጉት። ስለዚህ አዶቤ ስካንን ከፍተን ብናይ የካሜራ ምልክቷን ስንጫናት ያው ቀጥታ ያለውን ነገር ስካን ለማድረግ ይሞክራል። አውቶማቲካሊ ራሱ ካፕቸር ያደርጋል። ዶክመንቶቻችሁን ጥሩ ኮንትራስቲንግ የሆነ ባክግራውንድ ላይ አስቀምጣችሁ እንደገና ጥሩ ላይቲንግ ካለው ጥሩ ስካን ነው የሚሰጣችሁ። እንደምታዩት ፋይል ኔሙን እንድታስተካክሉ ኦፕሽኑን ይሰጣችኋል። ሁልጊዜም ስካን ካደረጋችሁ በኋላ ሚኒንግፉል የሆነ ስም መስጠት ለፋይላችሁ ጥሩ ነው። በኋላ ሰርችም ስታደርጉ ኦርጋናይዝም ለማድረግ በጣም መሰረታዊ ከሆኑ ነገሮች አንዱ ይሄ ነው። ሌሎች ተጨማሪ ኦፕሽኖች አሉት። ሮቴት ማድረግ ትችላላችሁ፣ ክሮፕ ማድረግ ትችላላችሁ። ሌሎችም ከለሩንም ማስተካከል ይቻላል። ሞር ላይት ከፈለጋችሁ ወይ ደግሞ ኦሪጂናል የሆነውን ከለር ከፈለጋችሁ፣ ሻዶዎችንም ማስወገድ ከፈለጋችሁ እነዛ ኦፕሽኖች በሙሉ አሉ። ያው የአዶቢ ፕሮዳክት ስለሆነ በዚያ ነገሩ በጣም ፓወርፉል ነው። የምትፈልጉትን አይነት ኮሬክሽን ማድረግ፣ የምትፈልጉትን አይነት ማርካፕ ማድረግ ትችላላችሁ ዶክመንቶቻችሁ ላይ። ዶንሊ ዳውንሳይድ እንግዲህ ያየሁት ባይ ዲፎልት የራሱ የአዶቢ ክላውድ ላይ ማስቀመጡ ነው። ከዛ ውጭ ግን ጥሩ አፕ ነው። እንደምታዩት ብዙ አይነት ኦፕሽኖች አሉት። ሞር ሚለውን ታፕ ስታደርጉ ፕሪንት ማድረግ ትችላላችሁ። ሌሎች ያው የዚህ ቪዲዮ ዓላማ ዶክመንት ማኔጅመንት ስለሆነ እንዴት ስካን ያደረግነውን ዶክመንታችንን ወደ ጉግል ድራይቫችን እንደምንወስደው አብረን ሼር የምትለዋን ኦፕሽን ታፕ አድርገን ስንገባ እነዚህን ሼር ሊንክ፣ ኢሜይል፣ ሼር ኮፒ የሚል ኦፕሽን ይሰጠናል። ሼር ኮፒ የሚለውን ኦፕሽን ታፕ አድርገን እንገባለን። እንደምታዩት ብዙ ታስኮችን ይዘረዝልናል። ብዙ ነገር ነው ማድረግ የምንችለው። ከፈለግን መሴጅ ማድረግ መላክ እንችላለን፣ ሜልም ማድረግ እንችላለን። ከእንደዛ ውስጥ ደግሞ አንዱ ጉግል ድራይቭ ራሱ ይመጣልናል። ያን ጉግል ድራይቭ ሴሌክት አድርገን ከገባን በኋላ የምንፈልገውን ፎልደር እንመርጥና እዛ ላይ ነው ሴቭ የምናደርገው ማለት ነው። ከፈለጋችሁም ስሙን ማስተካከል ትችላላችሁ። ግን እንደምታዩት ያለው ስም ትክክለኛ ስለሆነ አፕሎድ ስለው አፕሎድ አድርጎ ይጨርሳል ማለት ነው። ስለዚህ ያ ፋይል ኦልሬዲ ከወረቀት ፎርም ወደ ዲጂታል ፎርም ተቀይረዋል። ከዛ ደግሞ የምፈልገው ክላውድ ስቶሬጅ ላይ አስቀምጨዋለሁ ማለት ነው። ኦፊስ ሌንስም ያው ተመሳሳይ ነው። ትንሽ ልዩነቱ አውቶ ካፕቸር አያደርግም፣ እናንተ ካፕቸር በተኗን መጫን ይኖርባችኋል። ከዛ ውጭ ግን ተመሳሳይ ናቸው። የምትፈልጉትን ዶክመንት በካሜራችሁ ስካን ካደረጋችሁ በኋላ ክሮፕ ማድረግ ትችላላችሁ። የከለር ፊልተሮች አሉት። ማርካፕ ማድረግ ትችላላችሁ። ቴክስትም ላዩ ላይ መጻፍ ትችላላችሁ። የምትፈልጓቸው ኤሪያዎች ካሉ እነሱን ሃይላይት ማድረግ ይቻላል። የፈለጋችሁትን ኮሬክሽን አድርጋችሁ ከጨረሳችሁ በኋላ ቅድም እንዳየ ነው ወደ ጉግል ድራይቫችሁ መውሰድ ትችላላችሁ ያንን ፋይል። ሼር ቱ የሚለው ሴክሽን ላይ ሞር አፕስ የሚለውን ኦፕሽን ታፕ አድርገን ከዛ ካሉት አቬለብል ኦፕሽኖች ድራይቭ የሚለውን እንመርጣለን። የአካውንታችንን ከመረጠን በኋላ የምንፈልገውን ፎልደር ሎኬት አድርገን ሴቭ ሄር እንላለን። ሶስተኛውና ማይ ፌቨሪት አፕ ስካነብል ነው። ኦንሊ ዳውንሳይዱ ያው አይፎን ላይ ብቻ መገኘቱ ነው። እንደምታዩት አውቶ ካፕቸር ነው የሚያደርገው ዶክመንቱን ካሜራው ታች ስታደርጉ። ልክ እንደ ሌሎቹ ክሮፕ ማድረግ፣ ሮቴት ማድረግ ሌሎችንም ኦፕሽኖች አሉት። ሌላው በተጨማሪ
ከታች የPDF እና የኢሜጅ ኦፕሽኖች አሉት። ከፈለጋችሁ ስካን ታደርጉት ዶክመንት ወደ PDF ወይንም ወደ ኢሜጅ ፋይል እንዲቀይረው ማድረግ ይችላል በዛ መልኩ። እንደዚሁም ፋይል ኔሙን ማስተካከል ትችላላችሁ። ከዛ በተጨማሪ ደግሞ ኤክስፖዠሩ በጣም ከበዛ ስካን የተደረገው ዶክመንት ሪስቶር ስትሉት እንደዚህ ኦሪጅናል የሆነውን ፒክቸር ያሳያችኋል። ጥሩ ላይት ካላችሁ አዲሽናል ኤክስፖዠር አያስፈልገውም። ስለዚህ ኦሪጅናሉን መጠቀም የተሻለ አማራጭ ሆናል። ቀደም እንዳየነው ደግሞ ክሮፒንግ ኦፕሽኖች አሉት። ይሄኛው በምትፈልጉት መልኩ ክሮፕ ማድረግ ትችላላችሁ። ዶክመንታችሁን የምትፈልጉትን ኮሬክሽን አድርጋችሁ ስትጨርሱ ደን ትላላችሁ። ከዛ ከታች እንደምታዩት ሴንድ እና ሴቭ የሚል ኦፕሽን አለው። ሴቭ ወደ ካሜራ ሮላችሁ ወይንም ወደ ኤቨርኖታችሁ ወጥቶስበት ኦፕሽን ነው። ሴንድ ደግሞ አንድ ሜል ሌላ ሼር የሚል ኦፕሽን አለው። ሼር የሚለውን ታፕ አድርገን ስንገባ ቀደም ስናያቸው የነበረውን ሊስት ኦፍ ታስክስ ያመጣልናል። ከዚህ ላይ ከፈለግን ወደ ዋን ድራይቭ መውሰድ እንችላለን ወይንም ደግሞ ወደ ጉግል ድራይቫችን መውሰድ እንችላለን ማለት ነው። ቀደም ባየነው መሰረት እዚህ ኤክስትራ ፋይል ኔም ኤክስቴንሽን ስለጨመርን እሷን ሪሙቭ እናድርጋትና አፕሎድ እንለዋለን። አፕሎድ አድርጎ ሲጨርስ ወደዚህ ስክሪን ይመለሰናል። ስለዚህ ደን ብለን እንመለስና እንደ አዲስ እነዚህን ሶስት አይዲዎች ወደ አንድ ፋይል እንቀይራቸው። ይህም እንደ አዶቤ ስካን እንደ ኦፊስ ሌንስ ብዙ ዶክመንቶችን ወደ አንድ ፋይል ስካን ማድረግ የምትችሉበትን ኦፕሽን ይሰጣችኋል። የምትፈልጓቸውን ዶክመንቶች ደርድራችሁ በተራ በተራ ስካን ማድረግ ነው። ስትጨርሱ እንደ ኢሜጅ ሳይሆን እንደ ፒዲኤፍ ሴቭ ታደርጉታላችሁ። እንደ ኢሜጅ ከሆነ ሰፕሬት ያደርጋቸዋል ፋይሎቹን። እንደ ፒዲኤፍ ግን ከሆነ ብዙ ፔጆች አሉት አንድ ፒዲኤፍ ፋይል አድርጎ ክሬት ያደርጋል። እንደምታዩት ያው ማንፈልጋቸውን ዲሊት ማድረግ እንችላለን፣ ደግሞ ማስተካከል እንችላለን፣ ከለሩን ክሮፕ ማድረግ እንችላለን፣ እንዳስፈላጊነቱ ሮቴትም ልናደርግ እንችላለን። እንደዛ አድርገን ከጨረስን በኋላ እንደተለመደው የሼር ኦፕሽኑን በመጠቀም ወደ ጉግል ድራይቫችን እንወስደዋለን ማለት ነው። እሺ ይሄን ይመስላል። እንግዲህ እንዳያችሁት ያለምንም ወጪ በነፃ አቬለብል የሆኑ ሰርቪሶችን እና አፖችን በመጠቀም ዶክመንቶቻችሁን ስካን ማድረግ ደግሞም ወደ ክላውድ ስቶሬጅ አፕሎድ ማድረግ ትችላላችሁ። በዚህ መንገድ ያሏችሁን ማስረጃዎች በሙሉ ዲጂታይዝ አድርጋችሁ አክሰስብል ማድረግ ትችላላችሁ። በምትፈልጉት ጊዜ ስልካችሁን ወጣ አድርጋችሁ ወይንም ኮምፒውተራችሁን ከፍታችሁ የምትፈልጉትን ማስረጃ ይሁን መረጃ ማግኘት ለሚፈልግም ሰው መስጠት ትችላላችሁ። ፕሪንት ማድረግ ትችላላችሁ። በኢሜል እንደዚህ መላክ ትችላላችሁ። አታች ማድረግ ያው ከዚህ ጋር ተያይዞ መርሳት የሌለብን ነገር ልንወስዳቸው የሚገቡ ጥንቃቄዎች ናቸው ከሴኩሪቲ አንፃር። ስለዚህ ከጥንቃቄ ጋር እነዚህን ፍሪ ሰርቪሶች እና አፖች እየተጠቀምን ህይወታችንን ቀላል እናድርግ፣ ዶክመንቶቻችንን ማኔጅ እናድርግ። በቀጣይ በሌሎች ኤፒሶዶች ደግሞ በጣም ጥሩ ሌሎች ቱሎችን እና ትሪኮችን ይዘን እንመጣለን። የዝኒቲዩብን ቻናል ሰብስክራይብ፣ ላይክ እና ሼር በማድረግ ሰፖርት ማድረግ አትርሱ። እናመሰግናለን።